አሸባሪው የህወሓት ቡድን በአፋር ክልል እያደረገ ያለውን ወረራ በጋራ ለመመከት መንግስት በስፋት እንዲሰራ የአፋር ክልል ነዋሪዎች ጠየቁ። የጋራ ታሪክና ባህል ባላቸው የሶማሌና የአፋር ህዝቦች መካከል ችግር ለመፍጠር የሚደረገው ጥረት ከሁለቱ ህዝቦች እውቅና ውጪ በመሆኑ ችግሩ በመሰረታዊነት እንዲፈታም ነው ነዋሪዎቹ የጠየቁት። በአፋር ክልል ሰመራ ከተማ እየተካሄደ ባለው ህዝባዊ ውይይት የተለያዩ ጥያቄዎችም በመነሳት ላይ ናቸው። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊሰጠን ሪፖርተራችን ተስፋዬ ጫኔ በቀጥታ መስመራችን ከሰመራ አግኝተናል። ተስፋዬ እንደምንሆናል። እስቲ በመድረኩ ከህብረተሰቡ በዋናነት የተነሱት ጉዳዮች ምንድን ናቸው? ከመንግስት የስራ ኃላፊዎችስ የተሰጡ ምላሾች ምን ይመስላሉ? መልካም፣ አመሰግናለሁ አልጋነሽ። ቀደም ሲል እንዳነሳሽው በዚህ በሰመራ ከተማ ህዝባዊ ውይይት እየተካሄደ ነው። በርካታ ከተለያዩ አካባቢዎች የተውጣጡ ዜጎች ናቸው በውይይቱ ላይ እየተሳተፉ የሚገኙት ማለት ነው። እንግዲህ ውይይቱ እየተመራ የሚገኘው በገንዘብ ሚኒስትሩ አቶ አህመድ ሽዴና በክልሉ ርዕሰ መስተዳደር ሀጂ አወል አርባ እንዲሁም ደግሞ በደቡብ ክልል ብሔር ብሔረሰቦችና ህዝቦች ክልል ምክትል ፕሬዚዳንት አቶ ተስፋዬ ገዙ አማካኝነት ነው። እንግዲህ ከረፋዱ ጀምሮ በርካታ ዜጎች ጥያቄዎችን እያነሱ ነው የሚገኘው። በተለይ ደግሞ ካለፉት 3 እና 4 ዓመታት ወዲህ የአፋር ህዝብ ራሱን በማስተዳደር በኩል በርካታ ለውጦች እያገኘ ስለ መምጣቱ ነው እነሱ ያነሱት ማለት ነው። ይህ ተጠናክሮ መቀጠል እንዳለበትና ቀደም ሲል የነበረውን ታሪክ የሚሽር ተግባር በመሆኑ ሊበረታታ የሚገባ ተግባር ነው የሚል ነገር አንስተዋል። ከዛ በተጨማሪ ግን በክልሉ በርካታ ችግሮች በመኖራቸው ምክንያት እነዚህ ችግሮች ሊፈቱልን ይገባል ሲሉ ነው ጥያቄዎችን እያነሱ የሚገኙት። በመግቢያች ላይ እንዳነሳሽው አሸባሪው የህወሓት ቡድን በዚህ በአፋር ክልል በተለይ ደግሞ ዞን 2 ተብሎ በሚጠቀሰው ዞን አካባቢ ማለት ነው በተለይ በ5 ወረዳዎች ላይ ወረራ ፈጽሞ በርካታ ዜጎችን እያፈናቀለ ነው የሚገኘው። ስለዚህ ይህንን የሽብር ቡድኑን እንቅስቃሴ በመግታትና ለአንዴና ለመጨረሻ ጊዜ መፍትሄ እንዲገኝለት ለማድረግ የክልሉ መንግስት በተጨማሪ የፌዴራል መንግስት በርካታ ስራዎች ሊሰሩ ይገባል የሚል ነገር ነው በተለይ ደግሞ በተወያዮቹ የተነሳው ማለት ነው። ከዛ በተጨማሪ በሰፊው ሲነሳ የነበረው ነገር እንግዲህ በተለይ ደግሞ በአፋር ህዝብና በኢሳ ጎሳ መካከል የተፈጠረው አለመግባባት በተለይ በሁለቱ ህዝቦች መካከል ካለው ታሪካዊ ግንኙነት የቤተሰባዊነትና በተለይ በደምና በሃይማኖትም በታሪክም እንዲሁ የተሳሰሩ ህዝቦች በመሆናቸው ምክንያት ይህን ያህል እዛ ድረስ የሚያደርስ ችግር አልነበረም። ነገር ግን ችግሩ ከጀርባው የተለያዩ ምክንያቶች ስላሉትና ይህንን በመቀስቀስ በኩል የራሳቸውን ፍላጎት ለማሳካት የሚጥሩ ዜጎች በመኖራቸው ምክንያት የሚጥሩ አካላት በመኖራቸው ምክንያት ይህንን ችግሩን በመሰረታዊነት መፍታት ይገባል። ለዚህ ደግሞ የፌዴራል መንግስትና የክልሉ መንግስት አሁንም በጥምረት ሊሰሩ ይገባል የሚል ነገር ነው ያነሱት። ከዛ በተጨማሪ እንግዲህ የኑሮ ውድነቱ ነው በቀኑ የ6 ሰዓት ዜና ወጃ ሰዓታችን ላይ ስናነሳው እንደነበረው በዚህ ክልል እየተካሄደ ያለው ጦርነት የኢኮኖሚ ጦርነትም ጭምር ነው። ኮንትሮባንዲስቶች በሰፊው እየተንቀሳቀሱና በተለይ ደግሞ በኑሮ ውድነቱ ላይ የራሳቸውን የሆነ አበርክቶ በማበረከት የኑሮ ውድነቱ ተጨማሪ ቤንዚን እንዲከፈከፍበት የራሳቸውን ስራ እየሰሩ ነው የሚገኘው። ይሄ እንግዲህ መንግስት እስከታች ድረስ ወርዶ ሊፈታው ይገባል የሚል ነገር ነው በዚህ በውይይቱ ተሳታፊዎች እየተነሳ የሚገኘው። ከዛ በተጨማሪ የኑሮ ውድነቱ በተጨማሪ እንግዲህ በዚህ አፋር ክልል ያለው የመሰረተ ልማት ዝርጋታ የመንገድም ሆነ ሌሎች የሆስፒታል ጥያቄዎች በሰፊው ሲነሱ ነበር። በዚህ በሰመራ ከተማ ምንም አይነት ሪፈራል ሆስፒታል የለም። ይሄ ደግሞ ዜጎች ወደ ተለያዩ አካባቢዎች እንዲሄዱ ያስገድዳል። ቀደም ሲል ወደ መቀሌ ሄዱ ነበር፣ ወደ ደሴ ይሄዳሉ። አሁን ወደ መቀሌ ያለው ነገር ተዘግቷል። ወደ ደሴ ለመሄድ በጣም አስቸጋሪ በመሆኑ ምክንያት ዜጎች በዚህም እየተሰቃዩ ነው የሚገኙት። ከስራ ፈጠራም አንጻር እንደዚሁ ፋብሪካዎች ያለመስፋፋታቸው አሁንም ለስራ አጥነት መስፋፋት ከፍተኛ የሆነ ሚናውን እየተጫወተ ነው። እነዚህን ችግሮች መንግስት በመውሰድ አሁንም ሊፈታልን ይገባል የሚል ነገር ነው እያነሱ የሚገኙት። በዚህ በክልሉ እንግዲህ ወደ 5 ዞኖች ናቸው ያሉት። 5 ዞኖቹን ግን የሚያገናኝ ደረጃውን የጠበቀ አስፋልት ባኖሉ መኖሩ ምክንያት አሁንም ችግሩ ተስፋፍቶ በመቀጠሉና እናቶችም ለመውለድም እንደዚሁ አስቸጋሪ እንደሆነባቸው፣ ወደ ጤና ጣቢያዎችም ለመውሰድ አስቸጋሪ ፈተና እንደሆነባቸው ነው እያነሱ የሚገኘው። ከዚህ በተጨማሪ አሁንም ውይይቱ እንደቀጠለ ነው የሚገኘው። በርካታ ችግሮች ናቸው በነዋሪዎቹ እየተነሱ የሚገኙትና እነዚህን ችግሮች የፌዴራል መንግስት የስራ ኃላፊዎች ወስደው በክልሉ የሚፈቱትም በክልሉ በፌዴራል ላይ የስራ ኃላፊዎች ሊፈቱ የሚችሉትም ደግሞ እነዚህን ጥያቄዎች ወስደው መንግስት በአፋጣኝ አስቸኳይ መፍትሄ እንዲሰጣቸው በርካቶች እየጠየቁ ነው የሚገኙት። አሁን ላይ እንግዲህ በርካታ ጥያቄዎች እየተነሱ በመሆናቸው ምክንያት አሁን ከሰዓት በፊት ምላሾች እየተሰጡ አይደሉም ማለት ነው። የስራ ኃላፊዎቹ ግን እነዚህን ጥያቄዎች ይዘው ምላሽ ለመስጠት እየተዘጋጁ ነው የሚገኘው። ለእነዚህ ጥያቄዎች ምን አይነት ምላሽ ተሰጡ የሚለውን ጨምረን በማታ የዜና ወጃ ሰዓቶች ወደ ተመልካቾቻችን እንደርሳለን። አመሰግናለሁ አልጋነሽ። አመሰግናለሁ ተስፋዬ።